የተማሪ ማህሌት ተክላይ የቀብር ስነ ስርዓት ተፈጽሟል። የማህሌት ተክላይ የተማሪዋ ማለትም ከቀናት በፊት ታግታ በአጋቾቿ ትግር ላይ የተገኘችው ማህሌት ተክላይ የአስክሬን ሽኝት ተከናውኗል። የማህሌት ተክላይ አስክሬን አጋቾች ከቀበሩበት ወጥቶ የአስክሬን ምርመራ ተጠናቆም ትላንትና ከቀኑ 9 ሰዓት በአድዋ አቡነ አረጋዊ ቤተ ክርስቲያን የቀብር ስነ ስርዓቷም ተፈጽሟል። የቀብር ስነ ስርዓቱ የክልሉ የዞንና የሃይማኖት መሪዎች እንዲሁም በርካታ የአድዋ ነዋሪዎች ተገኝተውበታል። ተማሪ ማህሌት ተክላይ በአድዋ ከተማ አዲ መሐላም የሚባል ቦታም ታግታ ከተወሰደች በኋላ አጋቾች ለማስለቀቂያ 3 ሚሊዮን ብር ቤተሰቧን ጠይቀው ነበረ። አዎ ሀገራችን እዚህ ላይ ደርሳለች። እውነታው ይህ ነው። ሰዎች ገንዘብ ይጠየቃሉ። ገንዘቡን መክፈል ካልቻሉ በሕይወት የመኖር እድላቸው ተስፋቸው የለመለመ ነው። አጋቾች ልጅቷን ተማሪዋን አግተው ነብሷን አጥፍተውታል። ለዚህም ፖሊስ፣ የሕግ አካላት መስራት ያለባቸውን ስራም አልሰሩም። እናም ልጅቷ ሕይወቷ አልፏል። በአሳዛኝ ሁኔታ ይቺ ተስፋ ያላት ተማሪ ማህሌት ተክላይ ሕይወቷ ተቀጥፏል። የት እንደደረሰች ላለፉት 91 ቀናት ሳይታወቅ ቆይቶ ማህሌት ተገላም ተገኝታለች። አስክሬኗም ተቀብሮ ነበር የተገኘው። ከትላንት በስቲያም ከእገታው ጋር በተያያዘ ተጠርጣሪ ያላቸውን ፖሊስ ይዞም ምርመራ እያደረገ ይገኛል። የቀበሩበትንም ቦታም ፖሊስ መርተው በማሳየት አስክሬኗ እንዲወጣና ምርመራ እንዲደረግ አድርጓል። የትግራይ ማዕከላዊ ዞን ወንጀል ምርመራ ኃላፊ ኮማንደር ጸጋይ አስፋሃም አጋቾቹ የጠየቁትን ብር ቤተሰቦቿ አቅም ስለሌላቸው መክፈል ባለመቻላቸው ማህሌት ተገድላ ተቀብራ ተገኝታለችም። በአድዋ ከተማ ለወራት ወይም ለሶስት ወራት ታግታ የቆየችው 3 ሚሊዮን ብር የተጠየቀባት ታዳጊ መገደሏን ከሰሞኑን ፖሊስ አሳውቆ ነበረ። በትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው 16 ዓመቷ ታዳጊ ፖሊስ መገደሏን አሳውቆ ነበረ። በርካቶች ያዘኑበትና ብሔር፣ ሃይማኖት፣ ዘር ሳይለይ ይህ የእገታ ጉዳይ የት ድረስ ይቀጥላል ሲሉም በሐዘን እንባቸውን ያፈሰሱበት ጉዳይ ነው። የአድዋ ከተማ ፖሊስ ጽህፈት ቤት ኃላፊ ተስፋ ያማረ ረቡዕ ዕለት ሰኔ 12 2016 ዓ.ም ረፋር ላይ ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራም ተገኝታለች በተባለበት ቦታም ቁፋሮ ተካሂዶም አስክሬኗ ወጥቷል። ፖሊስ ታዳጊዋ ተቀብራለች የተባለበት ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን ፖሊስ ይናገራል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን ብር ማስለቀቂያ ገንዘብ ተጠይቆባት ነበረ። ኃላፊው ፖሊስ የታዳጊው አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማን ማግኘቱ ተገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ ለቢቢሲ እንደተናገሩት ከሆነ አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ ባለሙያም ምርመራ አድርጓል ሲሉ ገልጸዋል። በአድዋ ከተማ የሚገኙ የቢቢሲ ምንጮች እንደተናገሩት ማህሌት ተክላይ ቤተሰቦቿ መርዶ በፖሊስ እንደተነገራቸው ሐዘን ተቀምጠዋል ተብሏል። ማህሌት ከሶስት ወራት በፊት ነበረ ወደ ትምህርት ቤት ብላም ከቤቷ ከወጣች በኋላ ማንነታቸው ባልታወቀ ሰዎች ታፍናም መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ለቢቢሲ የተናገረችው። ማህሌት ታግታ በነበረችበት ወቅት ለፖሊስ ቃለ መጠይቅ ያደረገችው እህቷ ሚሊዮን አጋቾቹ ታዳጊዋን ለመልቀቅ ሁለት ጊዜም ወደ አባቷ ስልክ ደውለው ነበረ። ድምጿን አልሰማንም። አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበረ። እሱም የምንልህን ለመስጠት ተዘጋጅ ካሉ በኋላ ስልካቸውን እየጠበቅን ነው ብላ ነበረ።
ማህሌት በዚህ አመት ወደ ሁለተኛ ደረጃ የሚያሸጋግራትን የ8ኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት የተማረች ሳለ ነበር የታገተችው። ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸው ልጅ ስነ ምግባር ያላት የቤት ልጅ ነች ሲሉ ይገልጿታል። ከእገታው በኋላ አጋቾቹ በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበረ ሚሊዮን ለቢቢሲ ገልጻ ነበረ። ማህሌት ከታገተች በኋላ ቤተሰብ ልጃቸው ያለችበትን ቦታና አጋቾቿን ያለማወቅ ያደረገው ጥረት ሳይሳካ ቀርቷል። ከቅርብ ጊዜ ወዲህ በተለያዩ የትግራይ አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለ 3 ጎማ ተሽከርካሪ እንደሚጠቀሙ ይገለጻል። ቀደም ብሎም በመቀለ ከተማ በሚገኙ የተለያዩ ክፍለ ከተሞች ከትምህርት ቤት ልጆች አግተው ሲወስዱ በቁጥጥር ስር ዋሉ ተጠርጣሪዎች እንዳሉ የከተማዋ ጽህፈት ቤት ለቢቢሲ መናገሩ ይታወቃል። ባለፈው መጋቢት ወር አቶ መሐሪ ከበደ የተባሉ ግለሰብ ልጃቸው የህፃን ልጃቸው ታግቶ 4 ሚሊዮን ብር እንዲከፍሉ ተጠይቀው ነበር። እጅግ በጣም የሚገርመው ነገር ደግሞ የእገታው ጉዳይ የሚጠየቀው ገንዘብ ነው። 3 ሚሊዮንና 4 ሚሊዮን። ህፃኑ ከአንድ ሳምንት በላይ በእገታ ስር ከቆየ በኋላ ቤተሰቦች ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ህፃኑ መጋቢት 17 2016 ተለቆ ከቤተሰቡ ጋር መቀላቀሉን ቢቢሲ በወቅቱ ዘግቦ ነበር። በሀገራችን የእገታ ጉዳይ ከጊዜ ወደ ጊዜ በተለያዩ አካባቢዎች እየጨመረ ሲሆን፣ በተለይ በትግራይ ክልል ግን እጅግ በጣም የከፋና አደገኛ ሁኔታ ላይ ደርሷል እየተባለ ነው። ወጥቶ ለመግባት አስጊ ደረጃ መድረሱም ይገለጻል። በሀገራችን ኢትዮጵያ የእገታው ጉዳይ የሚጠየቀው ገንዘብ ከ200 ሺህ በሚሊዮኖች እስከሚቆጠር ገንዘብ ድረስ የብዙዎችን ቤት ያንኳኳና ይህም የእገታው ጉዳይ አስፈሪና አሳፋሪ ደረጃ ላይ ደርሷል እየተባለ ነው። በተለይ የተማሪዋ እገታ ጉዳይ እጅግ በጣም አንጀት ይበላል። የተማሪ ማህሌት ተክላይ ጉዳይ ብዙዎችን በጭንቀት ለቀናት ያቆየ ቢሆንም ነገር ግን በስተመጨረሻ የተሰማው ዜና ብዙዎችንም አሳዝኗል። የተማሪዋና የታዳጊዋ ጉዳይ ቤተሰቦቿ ሳይቀር ተጨንቀውና ተጠበው ለቀናት በተስፋ ትመለሳለች ብሎ ቢጠብቁም ተማሪዋ ተገድላ መገኘቷ ብዙዎችን አሳዝኗል። ይህም ደግሞ በሀገራችን በሰላም ወጥቶ መግባት፣ በሴቶች ላይ የሚደርሱ ጥቃቶች በተለያየ መንገድ እጅግ በጣም መጨመራቸውንና የደህንነት ጉዳይ አስቸጋሪ መሆኑን የሚያሳዩ መረጃዎች ናቸው። እንግዲህ ላለፉት 91 ቀናት የት እንደደረሰች የት እንዳለች ሳይታወቅ ለቀናት የቆየችው ማህሌት ተክላይ ተገላ ተቀብራም አስክሬኗ መገኘቱ ብዙዎችን አሳዝኗል። ለቤተሰቦቿም በፖሊስ አማካኝነት መርዶ መነገሩ ተሰምቷል። የቀብር ስነ ስርዓቷም ትላንትና ተፈጽሟል። ይህ ያሳዝናል። ዳግም እንዳይፈጸም ልንማማርበት፣ ቤተሰብ ላለው፣ ሴት ልጅ ላለው፣ ልጆች ላሉት ቤተሰብ በአጠቃላይ ትልቅ መማሪያ ሊሆን ይገባል። የሀገራችን ሕግና ወንጀለኞች ጉዳይስ እንዴት ይታያል? ይህ የወንጀል ጉዳይ ከጊዜ ወደ ጊዜ እየሰፋ መሄዱ ቤተሰቦች በልጆቻቸው ላይ ወጥቶ መግባታቸው ላይ ተስፋ ወይም ደግሞ ለነገ ህልም ማሳደር እንደማይችሉ የሚያሳይ ነው። ይህም መንግስት የወንጀልና የህግ ጉዳይን በአንክሮ ሊሰራበት ይገባል። የህግ ተቋሞቻችን መጠንከር አለባቸው። ማህበረሰቡ እርስ በርሱ መጠባበቅ አለበት። ይህ አደገኛ ጉዳይ ነው። ልጆች ወጥተው በሰላም መመለስ ካልቻሉ እንደ ሀገር ደህን አይደለንም። ሸገር አዲስ፣ መልካም ውሎ።